Δανή, παράλληλο. Σι βοηθώνει. Χαρόν, παράλληλο. Σι βοηθώνει, ζεμπέλ. Χαρόν, ναι. Σι βοηθώνει. Χαρόν, ναι. Λέμε τον τότε ζαμιλή. Μπα κάθε, εμφασέλ. Ενέτ, αγρού, κανέμες. I don't know. I'm going to go to the lofty. He can't stop with the last soon as I'm very well. Srafatuchu? I in the Sunkane. You lose a squad in the Lamas Messerno. And a girl come with it? Then we don't imitate. Imitate. YouTuber in the imitate the Major Miracle, but in this imitation. Imitation, I inspired him. Same thing, Mark. Because of this content of that, like a dollar, I think you can have a jammer, or you want to get a temple. We'll just be having fun with whatever idea I'm talking about. So, for now, again, deliver for now. At least we'll show it. Come in, minus niche sign or that's a leg. At least the niche will not do that. I'm going to have a chance to do that. Yes, women and they match. Oh, man, like, where do you see yourself? So, we're saying, we're going to say, priority, a bit more. I'll be not in between. We met a wrestling mark. What maximum man damage. Any consistent to make in Pandu Chanda, Bumsaran, I think. Menasbo, quality in Nagaram Walton, consistent on a view, monetizing, I have to say. As a group, any group dynamic could jump around with a loss of one. I can put a tone of dynamic quality. No, YouTube, purpose of target. Jamro? I'm going to go to the house. Which and Dal Yan and Dal Akumish Marag and Feligo, Kagodin, which you got a complete spark? Garmitin, like Salasam and Amazon, Arresa, Leljuchem, Metasayo, Antakutel and Metam, Internet, you know, Adam, Major Marim Feligo, Group Achinus, Anti Chief Patronage. Let YouTube view him, Lemonim, let YouTube view out, again, the dynamics now.
ደና ቺካ አገኘ ለአሁን ኬ ብሮ ታይፕ ቺካ አገኘ ቆይ ብሮ ብሮ ታይፕ ነው ብሮ ብሮ ሳይሆን ለቀይ ሽሮቤ ሳይሆን እንደ ኬ አይነት ወንድ ሳይሆን አይ ቲንክ ሽሮቤ አረፍታው ከካኪዝም በለ ሽም ችግር የለውም ካሎሽም ችግር የለውም እንዴ ያገር ነው ያለችው ተዋል ችግር የለውም እሺ እሺ ምን ያፈራ ብቻ አንድ ችግር እንትን ውስጥ ብትኖር ሰው በደንብ ነው የምትሰው ግን አሁን የዛሽ ልጅ ላይ በጣም ዲስትራክትድ አሁን እዚህ ሀገር አስበው ቻሌንጅ ምን የሚያገጥም ነው ይችላል ሰሚው አይታይሽ ነው ሰሚው እዛ ያለው ራም ቶፒክ አስተዳደጋችን እሱን ማውራ ነው አስጀምሯል መልካም ነው ቆንጆ ነው ድምጹ ያው ባትሪ ዘጋብን ትናንት እና ምን ላይ ነበር አሁን በዝናብ ነው ምንቀጽ በዝናብ ነው ምንቀጽ ዴዲኬሽን ኤኒዌይስ ከትላንቱ ከዘጋው መጨመር የፈለግነው ነገር ምንድነው ብቻ ኖርማሊ ስለኛ ስለራሳችን አላወራንም እዚህ ደረጃ እንዴት እንደመጣን ምናልባት ኢቭን ዩቲዩብ ለመጀመር እንዴት አስበን አይዲያው እንደመጣ ራሱ አላወራን ያንተ ሌላ ነው የኔ ሌላ ነው ከዚህ በፊት ሞክሬ ነበር ያን እና አይ ፊልድ አሁን ለምን ነው የፈለኩ እኔ ዩቲዩብ ስራ የፈለኩት እኔ እንጃ የሆነ ነገሩ ደስ ይለኛል ክሬት ማድረግ ኮንተንት ምናልባትም ውጪ ሰው ስለማይ በቃ አላ በነሱ ቦታ ላይ መሆን ስለምፈልግ እሱን ሪክሬት ለማድረግ ነው እንደዛ ባይሆንም የራሴን ነገር ሪክሬት ለማድረግ ሞክራለሁ እና ስቲል አላ አሁን ለብር አይደለም ብር ፈልጋለሁ ለብር ግን አይደለም ያው ብር ከሌለው አልሰራም ወይ ብር ከሌለው አልሰራም ላይክ ፎር ሎንግ ታይም ማለት ነው አልሰራም አረን ግማ እስናው ቢገናኝ ጋይስ አይቻለሁ ኦዲንስ እየጠበቀ አይደል እንዴ ኪፕ ጎን ይያለ ነው ካሜራ ማለት ነው እንዴ ለአራት ሰው ብለን እንዴ አራት ወይኔ መብረቁ አይቷል ግን በኋላ ይወጣል አይቶ ነበር ዳስ አሁን እሺ ተመልሰን መተናል ማይኩም ማሪፍ ነው በዝናብ እንደዚህ አይነት ፖድካስት እንደዚህ አይነት ቪዲዮ አለ አይቺም አላቅም አለን ነር ነበር ግን አላ everything comes with a price አላ አንድ ሰው ሳምንት ተኛል ነው በዚህ ብር ችግር የለው እሺ አሁን ቀጥል እሺ ምን ቀጥለው ነገር አሁን ቀደም ያወራ የነበረው ምንድነው ዩቲዩብ ለመጀመር እንደፈለኩ for the longest ብር ማይገኝበት ከሆነ ላይክ አይ ቲንክ ለሰርቫይቫል የምትቸገርበት ነው ኢታሊያን ከሆነ መቀጠል አልችልም let's be honest ግን ላይክ ኢንቴንሽን አይ ግን ኢንቴንሽኔ አይ ታይቶ እየታየ ብር ባይ ነው እኔ ሰራዋለሁ ደስ ነው ላይክ ሰው ኢንተርቴን ማድረግ ማለት አንተም ብሎ ሲመጣ ለልጆቻችሁ ምናልባት ከወለድኩ ላይክ በእናንተ እድሜ ይሄን ነበር ማድረግ ወይ ነበር እናላ ብቻ ብለ እንደንተንም ደስ ይላል ግን አሁን ራሱ ምን ሰራው ቪዲዮ አለ ለልጅ ምን ይወሳ ማለት ክሬዚ ነገር አይደል እንዴ ለልጅ ይዛኔ ነው ኢቨንት ነገር ነው የሚሆነው ላይክ ስለ ስንሽ ብዙ ነገር ያሉ ያስባል አሁን ያለው ሰው ለናት ወይ ለምን አንሻው አይ በሰም የሚሆን ነገር አይደለም ቢያዩት ምንም ይሉ አይመስልኝም ግን ምንም አይመስልኝም ሰው የነሱ ምን ይስማቸዋል ምን ጀምኖ ነው ነው ምን ሆኖ ነው ይሄ ያሟል ይሄ በቃ ለየለት ከቤትም ስለወጣው ይሄ ልጅ በቃ ያበደ ነው በእኛ አርግ ኤኒዌይስ እንደዛ ነው ማይኮናቸው ይመስልኛል ከዛ ዩቲዩባችን እነቴ ነው ምሪ ነው ዲስ አላ ጭንቅላታችን ውስጥ እንዳሰም ነው ቆጣ አላ ኮምፒቲቲቭን ቶ ኖ አይበቃላል አም ቴሊንግ ዩ ጉራ ነው በለኝ እኔ ካንተ ጋር አልወዳደርም አንተ ከኔ ጋር ተወዳደር አልፈልግም በቃ ዊ አር ናት ኦን ዘ ሴም ሌቭል አም ሶሪ ባት ኢትስ ትሩ አም ሶሪ አም ሶሪ አንዲ ገና ምንም እንኳን ሰራን አቃለው ግን ምን መስራት እንደምችል አቃለው አትበላ እኔ አንተ ፖዚሽን ላይ ሆን ማን እኔ አንተ ያለበት ፖዚሽን ላይ ሆን ቶይ ምንም ፋሰራ እንደዚህ እሽቶ አይ አንዴ ይቀርታ ለእናንተም ስኑን ነው ማሳምነው ይቀርታ እናንተ እኔም ቆምናለሁ ግን በባዶ እንደዚህ መባል ጥሩ አይደለም እላለው በባዶ እላለው ስለማቆ ነው እላለው እሺ ለማንኛውም አም ሶሪ ወይ በጣም ኤፒክ ነው የምንሆነው ወይም ከዚህ ሀገር በጣም ተጣ የተጠላ ዩቲዩበር ነው የምንሆነው
ኤፒክ እና ስጠላኩ ኤፒክ ሆነ አዚ ሴም ታይም ስጠላ ትችላል የናንተና ሲታስ አልፈልግ እንዴ እና ለምን ዩቲዩብ ሰራክ እንዴ እኔ ለራሴ እኔን ለራሴ አክሴፕት ካረከኝ አርገኝ ግን አክሴፕት አላረከኝም ብዬ እኔ አሁን በዚህ በሰው ጆክ ምናምን በዚህ ዩ ሃር ማይ ፊሊንግስ ይቀበላል ማነው የሚቀበል አሁን ምን አይነት በእንደሱ አይነት ሲቹዌሽን ምን አይነት ነገር ቢያመጣ እቀበለዋለሁ መሰለህ ላይክ እናንተን ቪዲዮዎች ልጆች ላይ ያዩት ይችላሉ ሰው ለሆነ ለልጆች ላይ የሚያሳድረው ነገር አለ ቢለኝ ይቀበላል አም ሶሪ አላ ግን አት ሴም ታይም ኢትስ ፈኒ አላ ኢትስ ጆክ አላ እንዴ እኔ የምሬን አይደለም ቀልድ ነው እኔ ሳረገው ባያዩ የውጪ ፊልም ሲሰራ እንደዚህ አይነት ጆኮች አሉ ያዩታል ቀልድ ሰብጀክቲቭ ነው ለሱ ምንም ካላማሩ ኦፒኒየኑን መናገር መብቱ ነው ይሰርባል ምን ይላል በቃ መብቱ ነው ግን እኔ እሱ አሳሰብ ለኔ ምንም አይደለም አንተ እንዴ እኔ ጭራሽ ነው ማልፈቅደው ትቀልዳለህ እንዴ ምን ነው 10000 ሰው ቢያይ ለምሳሌ በጣም ፒክ ላይ ደርሰ ነው ማለት ነው ገብቶኛል 10000 ሰው ቢያይ ያ 10000 ሰው ኦፒኒየን አምጥቼ ለኔ አፕሬል አረግ ነው ፋክ ደም እንዳቆርጥብኝ አልፈልግም ኢስ ማይ ኦፒኒየን እስከ መጨረሻው ቀጥል ይሄ ሁሉ ማይንድሴት ከምንድን ነው የተነሳው ምን መስራት አሁን እንደዚህ ብዬ ማሽን መናገር አልችልም ስለ ቪዲዮ አይዲያ መናገር አልችልም ግን በቃ አላ በደም ቢፈርት የሚፈልግ በደም አላ አሁን ምን አይነት ፒክቸር ፈጠርኩ አሩን ጊቭ ፎክ ግን አላ የሆነ ማይሰማ ገገማ ምናምን እንደዚህ ስላልኩ ላይክ መጥፎ ነገር ነው ማረገው ማለት አይደለም ነገሩ ታይም ዊል ቴል አንቺ ምን አስጨነቀኝ ግን አሁን ጥንግላት ውስጥ እንዳሰብኩ ካልጣው በኋላ ይሻለም ዳንስ ኤክስኪዩዝ ካረክ በኋላ ይሻለም አሁን ኦፒኒየን ጠይቀኛል መጠበርኩ አይደለም ምን እንደሆነ ኤግዛክትሊ ትሩዝ ነው እየነገርኳችሁ ያለሁት anyways that's how it goes ጎብልማ ገና ማለት በደንብ bro እስከ መስና መጥቶ ላይ ሆነልኝ guys please እባካችሁ እንዳትሰድቡኝ እባካችሁ ቪዲዮአችንን ነው ላይክ አርጉ please እኛ እናንተ ለማስቀየም ብለን አይደለ እሱ ኤክስትሪም እኮ ይሄድ please guys please oh my god psych anyways ብቻ አሁንስ አይምር እኔማ መወደድ ማን ይጣላል እኮ በቃ እንደሱ በደና ሳይድ መሆነ ይሻል ባሰብኩም ሆኖ አሰራረ እንደና ማረክ አለ እኔ እኮ አላ መጣላት አልፈልግም እና ማለት አልፈልግም እኔ ራሴ እንደሆንኩ ፕሬዘንት አረጋለሁ አክሴፕት የሚያረጋው አክሴፕት ያረጋው ያላረጋው ያረጋው እና እኔ ተቃራኒ አንተ አንዴ ቆይ እስከሚያየው ምን አይነት አላ በቃ ካይምሮ በላይ ይሁን ኮመንት እንደሚጻፍ ስታየው እነሱን ራሴን በዛስ ጀጅ ካረክ ኢትስ ዩ ጀጅ ማረክሻ እኔ የኔን እሺ እኔ ኤግዛምፕል ካናገር ያለው ላይክ እሱን ቪዲዮ ማፈልግ ያገኘዋል ምን ነው ነግራችኋለሁ ያ የዳው ልጅ ላይክ ከድህነት ተነስቶ እናቱ በጣም ተቸግራ አሳድጋው እሱ ስራ መስራት ጀምሮ በደንብ ሰርቶ ተለወጠና መኪና ገዛ ለስራው እንዲያግዘው ከዛ እናቴ በደስታ ተደሰች ብሎ ለእናቱ ሄዶ ሲያሳያት ቪዲዮ ቀርጾ ሰርፕራይዝ አደረጋት እሱን ቪዲዮ ለቀቀው ኮሜንቱ ምንድነው የሚለው ደደብ ለሱ አይገዛላት መሰለ እንዴ አዩ ተስገባው ለዚህ ጋር ችግር የለው እዚህ ጋር ነው ግን የሚመስለው አላ እንዴት ነው ይሄን ሰው አንተ ቆይ ሼፕ እንዲያደርግ የምትፈቅድለት that's stupid ግን እትም ያለ ነገር ነው anyways ከዛስ ግን what's next ማለት ዩቲዩብ እስከ ምን ድረስ ነው የምትሰራው እስከ መቼ ነው የምትሰራው እሱን አሁን ባላወራሽ ማለት አይ ባለፈው እንደነገርኩ ነው ማለት ይፈልግ አላይ ተወሰነ ከሰራን በኋላ እናም በቃ ሙቪ ማለት ከዚህ ኤክስፒሪንስ ተነስተ ሙቪ መስራት አልፈልግ እኔ በጣም ፈልጋለሁ ሾው መስራት ፈልጋለሁ ባ የምን ሾው ላይክ ሪያሊቲ ሾው ስለ ሪያሊቲ ሀፕን የሚያደርግ ሙቪ ሾው አክቲንግ ሳይሆን ሪያሊቲ ስለ ያረጉ አድቨንቸሮች ሊሆን ይችላል እና ኪንግ ኦፍ ዘ አሮንስ ሻሊ እኔስ እንደዛ ነው ኢላ ሲኑ ግን አያምር ያምራል እንደዚህ ተጠራ እጄ እየተቀጠቀጠ ነው ጋይስ ቦነስ ጋይስ አምስት ላይክ ያረጋሉ ማ ሰው 50 ሺህ ላይ እንደዚህ ሰርበ እንትላላ እንዴ አታቃላችሁ እንዴ አላ ምን ከልብ እንዳሉ ነው ጋይስ ፕሊዝ ሰብስክራይብ ኤኒዌይስ እና የምትለው ነገር የለም ኮንተንታችንን አላ ሲሪየስሊ አትሰጥ ምን ሰራውን ቪዲዮ አሁን ለኢንተርቴንመንት ፐርፐስ ነው አንድ እንናገር ራሱ አሁን የሹገር ማሚ ነው እንናገር እሺ
እኔ ስጀምር ሐሳብ ይመጣልኝ እንደዚህ ፖል ላይ ተለጥፎ አይቺ ፖል ላይ እሺ ግንድ ላይ ብቻ እሱ ናይቺ ለምን እንደዚህ አንሰራ ወይ ስንፈልግ ምናምን አልኩና እና ላንተም ስነግር የሆነ ስቶሪ እንጨምርበት ምናምን ተባለ እዛ መጀመሪያ ስቶሪው ከዛው አለ ፎርማቱ ትንሽ ለየት ባለ ሳንከማትለው ምንም አይለው ሲሪየስ ላይ አትሶት one of the struggles አለ እሱ ስንቀርተም ያጋጠመን ነገር አለ ምን ፖሊሶች አይ ፐብሊክ የሆነ ቦታ ላይክ በጣም ሪስክ ያደረግ ነው ሰው ስንጠይቅ ፐብሊክ የሆነ ቦታ መቅረጽ ይቻላል ነው ህጉ የሚለው ላይክ ዘ ሞስት ፐብሊክ የሆነ ቦታ ደግሞ ምንድነው ፐብሊክ ትራንስፖርቴሽን ነው እሱ ላይ ሌላ ሰው ሳናስገባ ራፍሬሙ ላይ ራሳችንን ብቻ ስለቀረጽን አይቻል ከፈል ቢች ሳይክ አልደለጥኩት ካም ኢን ፋይ ሚ ዳሞንቶ መሳቀቅ ሳሚ በስማ ማለት አላ አንዴ ትቀልዳለህ እንዴ በጠዋት እንቅልፌን አጥቼ እጄ ቀርጬ በቃ አይቻልም ማለኝ እሱ ያለኝ ቦታ አልቀረጽኩም ግን ሌላውን ፍትጅ አልደለጥኩም ካማን እንዴ ኮመርሻል አይደለ ብርም ራሱ እንኳን አላገኝበት አይስ አላ ፖይንት የለው መከራከሩ ራሱ ያውም እኮ ስንት መቅረጽ የፈለኩት ነበር በጣም ብዙ የሚያምር ግን አላ ተከልክለን በዛ እንትን መባላችን በጣም ነው የሚቆጨኝ አንተ ነህ ዝም በል ችግር የለው ዝም በል ብቻ በጣም ብዙ ስትራግል አለን ዝም ብለን ኮንተንት ክሬት ለማድረግ ደህና አለ ትንሽ ለየት ባለ መንገድ እግዚአብሔር ሀገራችንን ሰላም ያርግልን እዚህ ጋር ማስተላለፍ የምንፈልገው መልዕክት አይ ሲሪየስ እየሆንኩ አይደለም ግን ሰላም ያርግልን ላይክ ሰርቫይቫል ነው ዋናው ነገር ሰርቫይቫል ከሌለ እዚህ ሆል ሺቲስ አለ የለም ሶ ሰላም ያርግልን ማድረግ የምንፈልጋቸው ብዙ ነገሮች ስላሉ ለእሱ ደግሞ የሀገሪቷ ሰላም ያስፈልገናል አላ አምጀስ ሲን ኤክስፔክቴሽናችሁን ሃያረግ ነው ግን በስማ አሁን ኢቭን ያመነን ሰው ካለ ለፍለፍለፍ አይ ግን በቃ ይሄ እንደው ማሪፍ ነው አላ እንደዚህ ከለፈለፍ ኤክስፔክቴሽንን ሚት እስከምታረግ ድረስ መፍጋት ገባችሁ በዝናብ እንደዚህ አሩን እግዚአብሔር ነገ እኮ ክላስም አለኝ ለኔ ነገ ጧት ስራም ገባለሁ አላ ስራ ይሻላል እስቲ ፕሊስ ሰብስክራይብ አድርጉና አላ እኔን ስራ ይላስቱ አሬ ለማስቱ እንዴ ጋይስ እኔንም አስተው ስራ ይሁን ስራ ይሁን እኔ ትልቅ ይላቁ አረ ስራው ባይኖር ይወላ ባልተፈጠረ ማ ታዲ ይወዳለሁ እናስ ግን ስለ ባክግራውንዳችን ማውራት የለብንም መሰለኝ ሳስበው ነው ፋኪር አላ ብቻ ቱ ዘ ፋኪርስ መጀመሪያ ላይ በምን የምንሰራውን ቪዲዮ አላ አይ ሲሪየስ ላይ አትሰሩት የሰዋቴሽን ለሚያዝ ምናምን ነው አላ ለመፈመስም በሉታ ሴላውት ያደረገ ለሚ ስቴል ዩ አላ እኛ ዊ አር ኖት ኢን ቱ ፕራንክስ ሰው እንዳል እንዳይል ካፈልክ ምን ማንንም ሰው ዩቲዩብ ክሬት ለማድረግ ፕራንክ ማድረግ ፕራንክ መስራት ፕራንክም አላ ፕራንክ ሳይሆን ዋን ፎር ዩ ዋን ፎር ዘ ማለት ነገር የለም መታየት በደንብ የሚታይና ሰው ሰዎች የሚፈልጉ ነገር ትሰራለህ አንድ አንድ ደግሞ ለራስ የምትፈልገው ላይክ ሪኳየርመንት ሚት የሚያደርግ ዋን ፎር ዩ ዋን ፎር ዘ ፓክ ኤኒዌይስ ብቻ እቺን አንድ 10 ቪዲዮ እናን ምን ሰራው ታገሱ ታገሱ ደና ቪዲዮ 10ኛው በኋላ ላይ ነው ደና ቪዲዮ የምሰራው እስከ 10ሩ እኔም ገብቶኛል እና መስዋለን አብስተናል እና አላ ትንሽ ወይኔ እሺ ልጅ በጣም ናይስ ነው ካሜራው እስኪ ጠፋ ጠብቁ አንድ ቀን አሳያችኋል አኔ ይመሰክራሉ የሚያቁ ግር you know ታገሱ ማይኩ ቻንስ ስጡን ነው ደና ሌቭል እስከምንደርስ ድረስ ከዛ በኋላ አራዙ ብቻ አላ የተሰማን ነገር አንደርስታንድ ካረጋችሁ አሩም ነው ዘ ቤስት ዌይ ኤክስፕሌን ካረግነው ሰፖርት አርጉን ስማ ነው አይጠየቅ አልፈልግም አላ ካርጉን ሳይሆን አይ አይ ይውልና ችግር የለውም ለትንሽ ምክንያቱም ያን ያሰብነው ነገር መስራት አለብን አላ መስራት ነው ምን ይችላል ሲያዩልን ነው እኮ ቀድም እንደዛ ተጠብሪ አሪ አሳፍራል አሪ አሳፍራል አሪ አሳፍራል እኔስ ብቻ ስታዩ ነው ፊል ፍሪ አላ አስተታችሁን ለመስጠት ቱ ማሽ አታርጉት ሰድቡን አላ አይ መስደብ ሳይሆን ፊት ሴዝ አርጉን በቃ ኦፕን ማለት ኦፕን ማይንድ ሆነ አሁን የሹገር ማሚን ራሱ የምር እኔ አልፈልግም ያረጀ ሴትዮ አልፈልግም እኔ ፈልጋለሁ እኔ ፈልጋለሁ ለማሳቅም አለ ደና ኮንተንት ማለ ካሜራውን ምን ሆነ አላ ደና አርገን ለመስራት ምን አኮምፕሊሽ ማለት ፈልጋለሁ ከቪዲዮ አይዲዮ ጋር ይገናኛል አደሞ ባሮ ምን ከዚህ ይገናኛል ይሰራውና ስፖይል ማ
ስፖይል ለማድረግ ሳይሆን እናልባት ደግሞ አላውቅም። አይ እነዚህ አውሩታ ኤክስፔክቴሽንን ሚት ማድረግ በጣም ከባድ ነገር አድርገዋል። ብቻ ሎፍቲ ሎፍቲ ፉል ላይፍ አረ አክሽን ፉል ላይፍ ነው አንዴ